ሰላም ይህ አቢሲኒያ ኤዱኬሽን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። ዛሬ ለፍሬሽማን ኮርስ ከተዘጋጀ ውስጥ ኢኮኖሚክስ ቻፕተር 2 ቲዮሪ ኦፍ ዲማንድ ኤንድ ሳፕላይ ከሚለው ውስጥ ቲዮሪ ኦፍ ዲማንድን የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉን። ቲዮሪ ኦፍ ዲማንድ ኢዝ ዋን ኦፍ ዘ ፎርስ ኦፍ ዲተርማይን ፕራይስ። እንግዲህ ዲማንድ ፕራይሳችንን ዲተርማይን የሚያደርግልን አንዱ ፎርስ ነው የሚለን። The theory of demand is related to the economic activity of consumer consumption. እንግዲህ the theory of demand ከconsumer consumption ጋራ related የሚሆን ነገር ነው። Purpose of the theory of demand is to determine various factor of that affect demand. እንግዲህ theory of demand determine የሚያደርግልን various factor that affect demand ዲማንዳችንን አፌክት የሚያደርጉትን ቫሪየስ ፋክተሮችን ምንድነው የሚያጠናልን ነው ይሄ ቲዮሪ ኦፍ ዲማንድ ማለት። ኢን አወር ዴይ ቱ ዴይ ላይፍ ዊ ዩዝ ዘ ወርድ ዲማንድ ኢን ኤ ሎስ ሴንስ ኦፍ ሚንስ ዲዛየር ኦፍ ፐርሰን ቱ ፐርቼዝ ኤ ኮሞዲቲ ቱ ሰርቫይቭ። እንግዲህ ምንድነው ዲዛየር የሰው ልጅ ፍላጎት ፐርቼዝ የማድረግ ኮሞዲቲዎችን ኤንድ ሰርቪሶችን ምን እንለዋለን ዲማንድ እንለዋለን ማለት ነው። በት ኢን ኢኮኖሚክስ it is a specific meaning which is different from we use in our day to day life activity። ግን በኢኮኖሚክስ ውስጥ ያለው የዲማንድ ዲፊኒሽን ግን day to day ከምንሰጠው day to day አክቲቪቲያችን ከምናደርገው ይለያል ነው የሚለን። የስፔሲፊክ የሆነ ሚኒንግ ነው ያለው ነው የሚለን። ዲማንድ ኢምፕላይስ ሞር ዛን ሚረር ኦፍ ዲዛየር። እንግዲህ ዲማንድ ኢምፕላይ የሚያደርገው ሞር ዛን ዲማንድ ኢምፕላይ የሚያደርገው ዲዛየር ከሚለው ዲዛየር ቱ ፐርቼዝ ኦፍ ኮሞዲቲ ከዲዛየር ኦፍ ፐርቼዝ ኦፍ ኮሞዲቲ የበለጠ ሚኒንግ አለው ነው የሚለን። ኢት ስቴት ዛት ኮንሱመርስ መስት ቢ ዊሊንግ ኤንድ ኤብል ቱ ፐርቼዝ ኤ ኮሞዲቲ ዊዝን ሄር ኦር ሺዝ ዲዛየር ሄር ኦር ሺ ሂዝ ኦር ሄር ዲዛየር ሹድ ቢ ባክድ ባይ ሂዝ ኦር ሄር ፐርቼዝ ፓወር። ምንድነው እንግዲህ ዊሊንግ ኤንድ ኤብል ቱ ፐርቼዝ ኤ ኮሞዲቲ ማድረግ ማለት ነው። ይሄ ዲማንድ ማለት ነው። ኤ ፑር ፐርሰን ዊሊንግ ቱ ባይ ኤ ካር ኢት ኢዝ ኖት ሲግኒፊካንት ሲንስ ሂ ኦር ሺ ሃዝ ኖት ኤብል ቱ ፔይ ፎር ኢት። ኢን ዋን አዘር ሃንድ ሂዝ ኦር ሄር ዲዛየር ባይ ዘ ካር ኢዝ ባክድ ባይ ዘ ፐርቼዚንግ ፓወር ኦፍ ዛት ኮንቴን ዲማንድ። ምንድነው ዚስ ኮንቲኒየስ ዲማንድ። አንድ ሰው መኪና መግዛት ቢፈልግ እና ያ መኪናን መግዛት ብር ባይኖረው ምንድነው ዲዛየር አለ ፍላጎቱ አለ ግን ዲማንድ ነው ለማለት ግን አይቻልም። ምክንያቱም የመግዛት አቅሙ የላቸውም። ምክንያቱም አንድ ዲማንድ ለማለት ያንን ፍላጎት እዛ እቃ ላይ ፍላጎት ኑሮን ዲዛየር ኑሮን የመግዛት አቅሙ ፓወሩም ሲኖረን ነው ዲማንድ ማለት የምንችለው ማለት ነው። ይሄ ግን አሁን አንድ ሰው መኪናን መግዛት ፈልጎ ያ መኪና መግዣ ብር ከሌለው ግን ይሄ ዲዛየር እንጂ ዲማንድ ሊባል አይችልም ነው የሚለን። ዲማንድ ዛት ሚንስ ዘ ዲዛየር ኦፍ ኤ ኮንሱመር ቱ ኮሞዲቲ ባክድ ባይ ፐርቼዚንግ ፓወር። ምንድነው በፐርቼዚንግ ፓወር መታገዝ አለበት። ያንን እቃ ለመግዛት አቅም መኖር አለበት ነው የሚለን። ዘ ቱ ፋክተርስ አር ኢሴንሻል ኢፍ ዘ ኮንሱመር ዊሊንግ ቱ ባይ በት ኖት ኤብል ቱ ፔይ። መግዛት እየፈለጉ መክፈል የማይችሉ ከሆነ ሂዝ ኦር ሄር ዲዛየር ዊል ኖት ቢ ቢካም ዲማንድ። መግዛት እየፈለጉ መክፈል አቅም ከሌላቸው ያን እቃ የመግዛት አቅም ከሌላቸው ምንድነው ቢካም ዲማንድ መባል አይችልም ነው የሚለን። ያ የኮንሱመሮች ፍላጎት ዲማንድ መባል አይችልም። ኤ ኮንሱመር ሃዝ ኤቢሊቲ ቱ ፔይ በት ኖት ዊሊንግ ቱ ባይ ኮሞዲቲ ኢዝ ኦልሶ ኖት ኮልድ ቢ ዲማንድ። መክፈል እየቻሉ እቃውን ግን መግዛት ካልፈለጉ ምንድነው አሁንም ይሄም ዲማንድ ሊባል አይችልም ነው የሚለን። ዲማንድ ሊባል አይችልም። ሞስት ስፔሲፊካሊ ዲማንድ ሪፈር ቫሪየስ ኳንቲቲ ኦፍ ኤ ኮሞዲቲ ኦር ሰርቪስስ ዛት ኮንሱመር ዊሊንግ ፐርቼስ ኢን ኤ ጊቭን ታይም ማርኬት ቫሪየስ ፕራይስ ኢን ኤ ጊቭን ኦፍ አዘር ቲንግ አንቼንጅድ ኢን ኤ ሰርቴን ፐርተብለስ ይላል። ምንድነው እንግዲህ ዲማንድ ሪፈር የሚያደርግልን ኤ ኳንቲቲ ኦፍ ኤ ኮሞዲቲ ኦር ሰርቪስ ዛት ውድ ቢ ፐርቼዝድ ኢን ኤ ጊቭን ማርኬት ኦፍ ቫሪየስ ፕራይስ ኤንድ ኦን ዜር ዊዝን አዘር ቲንግስ አንቼንጅድ። ዊዝን አዘር ቲንግስ ኮንስታንት ሆኖ ኮንሱመሮች ያደረጉት የገዙት ነገር ዊዝን ሰርቴን ፔሪድ ዊዝን ቫሪየስ ፕራይስ ማለት ነው። ዘ ኳንቲቲ ኦፍ ዲማንድ
the quantity of demand in a particular commodity depend on the price of the commodity። እንግዲህ the quantity demanded are a particular commodity depend on price of commodity በአለው ፕራይስ ዲፔንድ አድርገን የምንገዛው ኮሞዲቲ ምን ይባላል? ኳንቲቲ ዲማንድድ ይባላል ማለት ነው። the law of demand this is the principle of demand which states that the principle of the commodity it is the quantity demand are inversely related። እንግዲህ ፕራይስ ኦፍ ኮሞዲቲ ኤንድ ኳንቲቲ ዲማንድ ያላቸው ሪሌሽንሺፕ ኢንቨርስ ነው ስንል ምንድነው? ፕራይስ ኦፍ ዘ ኮሞዲቲ ኢዝ ኢንክሪዝ ዲክሪዚንግ ዘ ኳንቲቲ ዲማንድ። ፕራይስ የእቃው ዋጋ ከጨመረ የምንገዛው ፍላጎታችን እየቀነሰ ይሄዳል ማለት ነው። ዛት ዘ ኮሞዲቲ ኢዝ ዲክሪዚንግ ኢንክሪዚንግ ኤ ሰርቴን ፐር ተብላ ምንድነው? ኮሞዲቲያችን ደግሞ ምንድነው? ዲክሪዚንግ ያደርጋል። ምንድነው? የምንፈልገው ፍላጎታችን ይቀንሳል ዋጋው ከጨመረብን። ዋጋው ከቀነሰልን ደግሞ የምንፈልገው ፍላጎታችን ይጨምራል። ስለዚህ ፕራይስ እና ፕራይስ ኦፍ ኮሞዲቲ እና ዲማንድ ኦፍ ኮሞዲቲ ኢንቨርስ ሪሌሽንሺፕ ነው ያላቸው ማለት ነው። ኢንቨርስ ሪሌሽንሺፕ ነው ያላቸው። ዲማንድ ስኬጁል ኦር ቴብል ዲማንድ ከርቭ ኤንድ ዲማንድ ፋንክሽን የሚለውን እናያለን። ዘ ሪሌሽንሺፕ ዛት ኤግዚስቲንግ ቢትዊን ፕራይስ ኤንድ ዘ አማውንት ኦፍ ኮሞዲቲ ፐርቼዚንግ ካን ቢ ሪፕሌስድ ባይ ዘ ቴብል ስኬጁል ኦር ከርቭ of the equation ምንድነው? the relationship between existing between price of the amount of the commodity purchased and represented by the table schedule or the curve of or an equation። እንግዲህ ፕራይስ እና የገዛነው ያለው የኮሞዲቲው ፕራይስ እና የገዛነው ኳንቲቲ ምንድነው? በቴብል ልናስቀምጠው እንችላለን፣ በስኬጁል በከርቭ ልናስቀምጠው እንችላለን፣ በኢኩዌሽን ልናስቀምጠው እንችላለን ነው የሚለን። ዲማንድ ስኬጁል ካን ቢ constructed for any commodity if list the price and the quantity purchased of this price of unknown are known. An individual demand schedule is a list of various quantity of commodity። እንግዲህ ይሄ ኢንዲቪጁዋል ዲማንድ ስኬጁል የምንለው can be constructed commodity listing a principle of quantity purchase of this price are ናውን ይላል። እንግዲህ የታወቀ ፕራይስ ናውን ያላቸውን ሊስትድ ማድረግ ነው። በታቡላር መንገድ በቴብል መንገድ የምንገልጽበት ምን ይባላል ማለት ነው? ዲማንድ ስኬጁል ይባላል ማለት ነው። which an individual consumer purchasing various level of price in the market. A demand schedule is a set of the relationship between price of quantity demand in a tabular form። እንግዲህ ዲማንድ ስኬጁል የምንለው የፕራይስ እና የኮሞዲቲ ያላቸው ሪሌሽንሺፕ በቴብል ሲገለጽ ነው ማለት ነው። በቴብል መንገድ ስንገልጸው ዲማንድ ስኬጁል እንለዋለን ማለት ነው። እዚህ ጋር እንደምናየው ዘንዳ ፕራይስ ኦፍ ዘ ፐር ኪሎግራም ያላቸው ፕራይስ እና ኳንቲቲ ዲማንድ ኢን ኤ ዊክ ዲማንዳቸው ፍላጎት 5 ብር እያለ ምንድነው? ፕሮዳክት ኤ 5 ብር ነው። ኳንቲቲው ደግሞ የሚፈለገው ኳንቲቲ 5 ኪሎ ግራም ነው። የኮሞዲቲ ቢ 4 ነው። ፕራይሱ 4 ብር ነው። የሚፈለገው 7 ኳንቲቲ ዲማንድ አለ። የፕሮዳክት ሲ ደግሞ ፕራይሱ 3 ብር ነው። የሚፈለገው 9 ነው። የፕሮዳክት ዲ ደግሞ የሚፈለገው ፕራይሱ 2 ብር ነው። የሚፈለገው 11 ነው። ፕራይስ ኦፍ ኮሞዲቲ ኢ ደግሞ ፕሮዳክት ኢ ደግሞ 1 ነው። ፕራይሱ 1 ብር ነው። የሚፈለገው 13 ነው። እንግዲህ ይሄንን ምን ያሳየናል? ይኸው እንደምናየው ፕራይሳችን ዘንዳ እየቀነሰ ሲሄድ የምንፈልገው ኳንቲቲ እየጨመረ ከ7 ወደ 9 ከ4 ፕራይሱ ከ4 ብር ወደ 3 ብር ሲወርድ ስንት ሆነ? 9 ሆነ። ከ3 ብር ወደ 2 ብር ሲቀንስ 11 ኳንቲቲ ተፈለገ። ከ2 ብር 1 ብር ሲሆን ደግሞ አሁን ደግሞ 13 ዲማንዱ የዛ ፕሮዳክት 13 ደረሰ ማለት ነው። ስለዚህ ኢንቨርስ ሪሌሽንሺፕ እንዳላቸው ያሳየናል ማለት ነው። ዲማንድ ከርቭ is a graphically representation of the relationship between different quantity of a commodity demanded by individual and different price per time period። እንግዲህ ዲማንድ ፋንክሽን የምንለው ጀነራሊ ሪፕሬዘንት የሚያደርግልን ምንድነው? the relationship between quantity of demand እና ኳንቲቲ ፕራይስ የዲማንዱ በገበያው ላይ ያለው ዲማንድ እና በኳንቲቲ ፕራይሱን ያላቸውን ሪሌሽንሺፕ ነው ይሄ ዲማንድ ከርቭ የሚያሳየን ምን ግራፊካሊ ማለት ነው። ያንኛው በታቡላር ነው፣ በቴብል መልኩ ነው። ዲማንድ ስኬጁል ካልን ዲማንድ ከርቭ ካልን ደግሞ በግራፍ መልኩ የሚያሳየን ከሆነ ማለት ነው። እንግዲህ እንደምናየው ዘንዳ 5 ፕራይሱ 5 ብር እያለ የሚፈልገው 5 ነው። ያንን የቅድሙን ነው። 4 ብር እያለ 7 ነው።
3 ብር ሲሆን 9 ነው። 2 ብር ሲሆን 11 ነው። 1 ብር ሲሆን 13 ነው። ቅድም ያልነው ማለት ነው 13 ይፈለጋል። ይሄ ምንድነው? ኢንቨርስ ሪሌሽንሺፕ እንዳላቸው በግራፉን ማየት እንችላለን ማለት ነው። በግራፊካሊ ማየት እንችላለን። ኢን ዘ አበብ ዲያግራም ዘ ፕራይስ ኦፍ ኦሬንጅ ኢን ጊቭን አክሲስ ኦፍ ኳንቲቲ ኦፍ ዲማንድ ኦኤክስ axis. For example, when the price of per kilogram is 1 ብር, the quantity demand is 13 of kilogram. For the above figure, we notice that the price decline, the quantity demand is increased and vice versa. እንግዲህ ከላይኛው ግራፍ ምን መመልከት እንችላለን ነው የሚለን ፕራይሳችን በሚቀንስበት ጊዜ ዲማንዳችን ፍላጎታችን እንደሚጨምር፣ ፍላጎታችን ፕራይስ በሚጨምርበት ጊዜ ደግሞ ፍላጎታችን እንደሚቀንስ ያሳየናል ነው የሚለን። The demand function is mathematically the relationship between price and quantity demand. all other things remain constant. እንግዲህ ምንድነው የሚለን ይሄ ዲማንድ ፋንክሽን የምንለው ደግሞ ማቴማቲካል ሪሌሽንሺፕ ቢትዊን ፕራይስ ኤንድ ኳንቲቲ ኦፍ ዲማንድድ የፕራይስ እና የኳንቲቲ ዲማንድድ ማቴማቲካሊ ሪሌሽንሺፕ ሲቀመጥ ምን እንለዋለን? ዲማንድ ፋንክሽን እንለዋለን ማለት ነው። ዲማንድ ፋንክሽን እንግዲህ ማቴማቲካሊ እንዴት እንደሚሰራ ያሳየናል። ኳንቲቲ ዲማንድድ ኢዝ ኢኳልስ ቱ ኤፍ ፒ ማለት ፕራይሱን ነው። ከዛ ዌን ኳንቲቲ ዲማንድድ ኢዝ ኳንቲቲ ዲማንድድ ኤንድ ፒ ኢዝ ዘ ፕራይስ ኦፍ ዘ ኮሞዲቲ ኪው ዲ ማለት ኳንቲቲ ዲማንድድ ከሆነ ፒ ደግሞ ፕራይስ ኦፍ ዘ ኮሞዲቲ ከሆነ ነው የሚለን። ኢን አወር ፕራይስ ኦፍ ኦሬንጅ ሌት ኤግዛምፕል ሌት ዘ ዲማንድ ፋንክሽን ኢዝ ኢኳልስ ቱ ኪው ኢዝ ኢኳልስ ቱ ኤ ፕላስ ቢ ፒ ኤንድ ቢ ኢዝ ኢኳልስ ቱ ቼንጂንግ ኪው ኦቨር ቼንጂንግ ፒ ኢት ሙቪንግ ፍሮም ፖይንት ኤ ቱ ፖይንት ቢ ኢን ዘ ፊገር አበብ ይላል። ቢ ኢዝ ኢኳልስ ቱ 7 ማይነስ ኦቨር 4 ማይነስ 5 ኢዝ ኢኳልስ ቱ ማይነስ 2 ይሄ ምንድነው? ዘ ስሎፕ ኦፍ ዘ ዲማንድ ከርባችን ነው ማለት ነው። የዲማንድ ከርብ ስሎፓችን ነው። ስለዚህ መጀመሪያ ዲማንድ ፈንክሽናችን ሌት ብለን የተነሳ ነው ስላለ ይችን ስሎፓችንን ወስደን ምን ላይ እንተካለን? ቢን አይደለ ያገኘነው ስሎፓችን ላይ ወስደን እንተካታለን ማለት ነው። ስለዚህ እዚህ ዘንዳ ስንተካት ኪው ኢዝ ኢኳልስ ቱ ኤ ማይነስ 2 ፒ ይሆናል ማለት ነው። ኤ ማይነስ 2 ቢ ከዛ በኋላ ምን ማድረግ ነው? የኳንቲቲያቸውን አምጠን እንተካለን። ኳንቲቲ ስንት ነው? 7 እያለ ፕራይሱ ስንት ነበረ? ኳንቲቲያችን 4 ብር 4 ነበር። ስለዚህ እንተካና ኤን ስንት አገኘን? 15 ማለት ነው። ኳንቲቲያችን 7 እያለ ፍላጎታችን ስንት ስለነበረ ነው? ፕራይሳችን 4 ብር ስለነበረ ፍላጎት 7 እያለ ማለት ዜርፎር ኪው ኢዝ ኢኳልስ ቱ 50 ኤን ስላገኘን ማለት ነው። ይሄ ቦታ ላይ 15 እንተካለን። ስለዚህ 50 ኢዝ ኢኳልስ ቱ ፒ ኢዝ ዘ ዲማንድ ፋንክሽን ፎር ኦሬንጅ ኢን ዘ አበብ ኑመሪካል ኤግዛምፕል ከላይ ካየ ነው በግራፍ ምናምን በቴብል ያየናቸውን ደግሞ በማቴማቲካል ሲያስቀምጠው ነው። እንግዲህ 15 ማይነስ 2 ፒ የዲማንድ ፋንክሽናችን ነው ማለት ነው። ማርኬት ዲማንድ ዘ ማርኬት ዲማንድ ስኬጁል ኢዝ ኤ ከርቭ ኦር function derived by the horizontal addition of the quantity demanded of the product by all buyer at each price እንግዲህ በሁሉም ገዢዎች የተገዛውን ኳንቲቲ ዲማንድን በማርኬት ላይ ያለውን ስንደምረው አዲሽናል ምንድን ይሰጠናል ማለት ነው? ማርኬት ዲማንዱን ይሰጠናል ነው የሚለን። ማርኬት ዲማንዱን ይሰጠናል። አሁን እዚህ ጋር እንደምናየው ኮንሱመር 1 ኮንሱመር 2 ኮንሱመር 3 የሰጠን ምንድነው? ይሄ ኢንዲቪዥዋል ነው። ይሄ ኢንዲቪዥዋል ማርኬት ዲማንድ ነው። ይሄም ኢንዲቪዥዋል ነው። ይሄም ኢንዲቪዥዋል ነው። ሶስቱን ስንደምረው ምንድነው የሚሰጠን? ማርኬት ማለት ነው። ማርኬት ዲማንድ ይሰጠናል ማለት ነው። ይሄም ግራፊካሊ ማሳየት ይቻላል። እንደምናየው እዚህ ግራፊካሊ ይሄ የኮንሱመር 1 ነው። ይሄ የኮንሱመር 2 ነው። የኮንሱመር 3 ነው። የሁሎችን በአንድ አድርገው ሲደምረው 5 ሲደመር ዘንዳ በፕራይስ 3 ላይ እያለ የሶስቱ ሲደመር ስንት ነው ማለት ነው? 5 ሲደመር 7 12 ሲደመር 2 14 ማለት ነው። ፍላጎታቸው 14 ነው ማለት ነው። ይሄ ማርኬት ዲማንድ የፋንክሽን ሲያሳይ የግራፊካሊ ሲያሳየን ነው ማለት ነው። ማርኬት ዲማንዳችንን የግራፊካሊ የቅድሙ ደግሞ ያሳየን በታቡላር መልኩ ነው። ኢንዲቪዥዋል ኤንድ ማርኬት ዲማንድ ከርቭ ይላል። Numerical example, suppose an individual demand function of a product is given by price is equals to 10 minus q over 2 and their amount of 10 identical buyer 100 identical buyers in the market. Then the market demand function is given by p is equals to 10 minus q over 2
implies that q over 2 is equals to 10 minus p implies that q is equals to 20 minus ቲዮኒ ማይነስ ቱፒ። ስለዚህ ይሄ ዲማንድ ፋንክሽናችን ነው ማለት ነው። ይሄን ዲማንድ ፋንክሽናችንን ድራይቭ ሲያደርገው ቲዮኒ ምክንያቱም አይደንቲካል ባየሮች ስንት ባየሮች አሉ ስላለን ነው 100 አሉ ስላለን ነው። ስለዚህ ቀጥታ ማባዛት ነው ይሄ ማርኬት ፋንክሽናችንን ዲተርማይን ለማድረግ ባለው የገዢ ኢንዲቪዥዋሉ እያንዳንዱ 100 ስለሆነ በመቶ ይሄ ዲማንድ ፋንክሽናችንን ስናባዛው ስንት እናገኛለን? 2000 ማይነስ 200 ፒ ማለት ነው። ይሄ ማርኬት ዲማንድ ፋንክሽናችን ነው ማለት ነው። ማርኬት ዲማንድ ፋንክሽናችን ነው ማለት ነው። ዲተርሚናንት ኦፍ ዲማንድ ዲማንድን ዲተርማይን የሚያደርጉልን ነገሮች ይዘና እናያለን። ዘ ዲማንድ ፎር ዘ ፕሮዳክት ኢዝ ኢንፍሉዌንስድ ባይ መኒ ፋክተርስ ሰም ኦፍ ዘ ፋክተርስ አር ፕራይስ ኦፍ ዘ ፕሮዳክት እንግዲህ ፕራይስ ኦፍ ዘ ፕሮዳክት ዲተርማይን ያደርግልናል ፍላጎታችንን ማለት ነው። ምክንያቱም ፕራይሱ ከጨመረ ምንድነው ፍላጎታችን ይቀንሳል ፕራይሱ ከቀነሰ ደግሞ ፍላጎታችን ይጨምራል። ስለዚህ ፕራይስ ዲተርሚናንት ነው ማለት ነው። ቴስት ኤንድ ፕሪፈራንስ ኦፍ ዘ ኮንሱመር የኮንሱመሩ ቴስት ኤንድ ፕሪፈራንስ ጥሩ ለሆነ ፕሮዳክት ፍላጎታችን ይጨምራል። ጅል ለሆነ ፕሮዳክት ፍላጎታችን ይቀንሳል ማለት ነው። ማንም መቼም ጅል ፕሮዳክት መግዛት የሚፈልግ የለም። ስለዚህ ይሄም የኮንሱመር ቴስት ኤንድ ፕሪፈራንስ ምንድነው ዲተርሚናንት ነው ማለት ነው። ኢንካም ኦፍ ዘ ኮንሱመር ኢንካማችን ራሱ ምንድነው ዲተርሚናንታችን ነው። ዲማንዳችን የምናገኘው ገንዘብ ሲጨምር ዲማንዳችን ይጨምራል ፍላጎታችን እቃ የመግዛት ፍላጎታችን ይጨምራል። ኢንካማችን ወይም የምናገኘው ብር ገቢያችን ሲቀንስ ፍላጎታችን ይቀንሳል ማለት ነው። ፕራይስ ኦፍ ሪሌትድ ጉድስ የሪሌትድ ጉዶች እነዚህ ኮምፕሊመንታሪ እና ሳብስቲቲዩት ጉድ የምንላቸው ማለት ነው። አሁን ለምሳሌ እነዚህ ሳብስቲቲዩት ጉድ የምንለው ቡና ዋጋ ሲጨምር ሻይ እንጠቀማለን። የሻይ ዋጋ ሲጨምር ቡና እንጠቀማለን ምናምን የምንላቸው እነዛም ፋክተር ዲተርማይን ያደርጉታል ማለት ነው። ዲማንዳችንን ኮንሱመር ኤክስፔክቴሽን ኦፍ ኢንካም ኤንድ ፕራይስ እንግዲህ ወደፊት ገቢ አገኛለሁ ብሎ የሚያስብ ከሆነ አንድ ሰው አሁን ዲማንዱን ሞር የሆነ ነገር ይገዛል ወደፊት የሆነ ብር አገኛለሁ ብሎ ካሰበ ፕራይስ ደግሞ የሚጨምር ከሆነ ደግሞ ወደፊት ይጨምራል ብሎ የሚያስብ ከሆነ አሁን ይገዛል ወደፊት ይረክሳል ብሎ የሚያስብ ከሆነ ዲማንዱ ደግሞ አሁን ይቀንሳል ማለት ነው። ይሄም ኤክስፔክቴሽን ፍሮም ዘ ፊውቸር ኢንካም ኤንድ ፕራይስ ዲተርማይን ያደርጉልናል ማለት ነው። ናምበር ኦፍ ባየር ኢን ዘ ማርኬት ያለው ገዢ ናምበር ኦፍ ባየሩ ኢን ዘ ማርኬት ያለውን ዲማንድ ምንድነው ዲተርማይን ያደርግልናል ማለት ነው። ዌን ዊ ስቴት ዛት ዘ ሎው ኦፍ ዲማንድ ዊ ኪፕ ኦል ፋክተር ሪሜን ኮንስታንት except the price of the goods and change in any the above listed factor of expected price of the good will change in the demand while the change in the price on the other factor remain constant bring change in the quantity demand a change in the demand will shift the demand curve will its original location ምንድነው ቼንጅ ኢን ዲማንድ የፍላጎት ቼንጅ ማድረግ የዲማንድ ፋንክሽን ከርቡን ከኦሪጂናል ፋንክሽን ከርቡ ምንድነው ሽፍት እንዲያደርግ ያደርገዋል ነው የሚለን ሽፍት እንዲያደርግ ያደርገዋል። ፎር ዚስ ሪዝን ዘስ ፋክተር ኢዝ ሊስትድ አበብ ኦን ዘ አዘር ፕራይስ አር ኮልድ ዲማንድ ሽፍተር እንግዲህ ፕራይስ ዲማንድ ሽፍተር ነው ብለን እንገልጸዋለን ማለት ነው። ፕራይስ አር ዘ ዲማንድ ሽፍተር ኤ ቼንጅን ኢን ኦን ዘ ፕራይስ ኢዝ ኦንሊ ሙቭ አሎን ዘ ሰም ዲማንድ ከርቭ እንግዲህ ኤ ቼንጅን ኦን ፕራይስ ኢዝ ኦንሊ ሙቭ አሎን ዘ ሰም ዲማንድ ከርቭ በሰም ዲማንድ ከርቭ ምን ያደርጋል ሙቭ ያደርጋል ነው የሚለን ሙቭ ያደርጋል። እንግዲህ እዚህ ጋር እንደምናየው ቼንጅን ዲማንድ ዲማንዳችን በምን ቼንጅ ያደርጋል የሚለውን ያሳየናል። ቼንጅን any determinant of demand expect for goods of price case of the demand curve to shift እንግዲህ የፕራይስ መጨመር መቀነስ ለዲማንድ ከርቫችን ሽፍት እንዲያደርግ አስተዋጽኦ አለው ማለት ነው። we call that change in demand if the buyer choose to purchase more of at any price the demand curve is shift rightward እንግዲህ ባለው ፕራይስ ሰዎች ብዙ ነገር መግዛት ከፈለጉ የዲማንድ ከርቫችን ወደ ራይት ዋርድ ሽፍት ያደርጋል ነው የሚለን። an increasing in the demand if the buyer choose to purchase less at any price እንግዲህ ባለው ፕራይስ ትንሽ እቃ መግዛት ከፈለገ የዲማንድ ከርቡ ወደ ሌፍት ምንድነው ሽፍት ያደርጋል አት ሌፍት ዋርድ ሽፍት ያደርጋል ነው የሚለን።
ይሄም ምንን ይፈጥራል? ዲክሪዚንግ ኢን ዲማንድን ይፈጥራል ነው የሚለን። ዲክሪዚንግ ኢን ዲማንድ ይፈጥራል ነው የሚለን። ኖት ሌት አን ኤግዛማይን ሃው ቱ ኢች ፋክተር አፌክት ዘ ዲማንድ። እንግዲህ እያንዳንዱ ፋክተር እንዴት ዲማንድን አፌክት እንደሚያደርገው እኒህ ቴስት ኦር ፕሪፈራንስ ያልነው ቅድም ሰዎች ያላቸው ቴስት ኤንድ ፕሪፈራንስ ዌን ዘ ቴስት ኦፍ ዘ ኮንሱመር ቼንጅ ፋቮሬብል ኦፍ ጉድስ ሂዝ ኦር ሄር ዲማንድ ዊል ቢ ኢንክሪዝ አስ ዘ ኦፖዚት ኢዝ ትሩ። ምንድን ነው እዛ ፕሮዳክት ላይ ፋቮሬብል ኦፍ አት ጉድ ያላቸው ፕሪፈራንስ ጥሩ ከሆነ ያን ጉድ ከወደዱት ምንድነው ዲማንዳቸው በዛ ጉድ ላይ ኢንክሪዝ ያደርጋል። ግን ያንን እቃ ከጠሉት ያ እቃ ካልተመቻቸው ምንድነው ዲማንዳቸው ይቀንሳል ነው የሚለን። ዲማንዳቸው ይቀንሳል። ኢንካም ኦፍ ዘ ኮንሱመር ጉድ አር ክላሲፋይድ ኢንቱ ቱ ካታጎሪስ ዲፔንዲንግ ኦን ሃው ቱ ቼንጅ ዘ ኢንካም አፌክት ዘ ዲማንድ ዘ አር ኖርማል ጉድስ ኤንድ ኢንፌረር ጉድስ። ምንድን ነው ጉድ ኢዝ ክላሲፋይድ ኢንቱ ካታጎሪስ ዲፔንዲንግ ሃው ቱ ቼንጅ ኢንካም። ኢንካማችን ቼንጅ በሚያደርግበት ጊዜ ጉዳችን ለሁለት ይከፈላሉ። ምንድን ኖርማል ጉድስ እና ኢንፌረር ጉድስ ተብለው። ኖርማል ጉድስ አር ጉድስ ሁዝ ዲማንድ ኢንክሪዚንግ አዝ ኢንካም ኢዝ ኢንክሪዚንግ። ምንድን ነው ኢንካማችን በሚጨምርበት ጊዜ ዲማንዳችን የሚጨምር ከሆነ እነዛ ታይፕ ኦፍ ጉዶች ምንድን ናቸው? ኖርማል ጉዶች ናቸው ማለት ነው። ዋይል ኢንፌሪየር ጉድስ አር ዘስ ሁ ዲማንድ ኢዝ ኢንቨርስ ሪሌትድ ቱ ዊዝን ኢንካም። እንግዲህ ኢንፌሪየር ጉድ የምንላቸው ደግሞ ኢንካም ኢፌክታቸው ኢንቨርስ ሪሌሽንሺፕ ያላቸው። ኢንፌሪየር ጉድስ የምንላቸው ኢንካማችን ሲጨምር ፍላጎታችን የሚቀንስ እነዛ ጉዶች ኢንፌሪየር ጉዶች ናቸው ማለት ነው። ኢን ጀነራሊ ኢንፌሪየር ጉድስ አር ፑር ኳሊቲ ጉድስ ዋይል ሪላቲቭ ሎወር ፕራይስ ኤንድ ባይ ኦፍ ሰች ጉድስ ኤክስፔክቲንግ ሽፍት ዘ ቤተር ኳንቲቲ ኦፍ ጉድስ ዌን ኢንካም ኢዝ ኢንክሪዝ። ምንድን ነው እነዚህ ኢንፌሪየር ጉድስ የምንላቸው ኳሊቲያቸው የወረዱ ጉዶች ናቸው። ኳሊቲያቸው በጣም የወረዱ እቃዎች ናቸው። እነዛን እቃዎች ደግሞ ምንድን ነው እነዛን እቃዎች ደግሞ መግዛት ኢንካማችን ሲጨምር ኳሊቲያቸው የወረደ እቃ አንገዛም። ስለዚህ እነዛ እቃዎች እንተውና ኢንካማችን ሲጨምር ኖርማል ጉድስ ወይም ኳሊቲያቸው አሪፍ የሆኑ ጉዶችን ስለምንገዛ የኖርማል ጉድ ምንድነው ዳይሬክት ሪሌሽንሺፕ ዊዝ ኢንካም። ኢንፌሪየር ጉድ ደግሞ ኢንቨርስ ሪሌሽንሺፕ። ኢንካማችን ሲጨምር የኖርማል ጉድ ፍላጎታችን ይጨምራል፣ የኢንፌሪየር ጉዳችን ደግሞ ይቀንሳል። ኢንካማችን ሲቀንስ የኖርማል ጉድ ፍላጎታችን ይቀንሳል፣ የኢንፌሪየር ጉድ ፍላጎታችን ደግሞ ይጨምራል ማለት ነው። ሃዌቨር ክላሲፊኬሽን ኦፍ ጉድ ኢን ኖርማል ኤንድ ኢንፌሪየር ኢዝ ሳብጀክት ኢት ኢዝ ዩዥዋሊ ዲፔንዲንግ ኦን ዘ ሶሻል ኢኮኖሚክ ዲቨሎፕመንት ኦፍ ዘ ኔሽን። ይሄም ዲፔንድ የሚሆነው በሶሾ ኢኮኖሚክ ዲቨሎፕመንት ኦፍ ዘ ኔሽን ነው ማለት ነው። ፕራይስ ኦፍ ሪሌትድ ጉድስ እንግዲህ ዘቱ ጉድስ አር ሴድ ቱ ቢ ሪሌትድ ኢፍ ቼንጅን ዘ ፕራይስ ኦፍ ዋን ጉድስ አፌክት ዘ ዲማንድ ኦፍ ዘ አናዘር ጉድ። እንግዲህ ምንድን ነው የአንደኛው ፕራይስ ቼንጅ ማድረግ ሌላኛውን ጉድ አፌክት የሚያደርገው ከሆነ እነዛ ጉዶች ምን ይባላሉ? ሪሌትድ ጉዶች ብለን እንጠራቸዋለን ነው የሚለን። ዜር አር ቱ ታይፕ ኦፍ ሪሌትድ ጉድስ። እንግዲህ ቱ ታይፕ ኦፍ ሪሌትድ ጉድስ አሉ ነው የሚለን። ዘስ አር ሳብስቲቲዩት ኤንድ ኮምፕሊመንታሪ ጉድስ። ሳብስቲቲዩት ጉድስ አር ጉድስ ዊች ሳቲስፋይ ዘ ሰም ዲዛይር ኦፍ ዘ ኮንሱመር። እንግዲህ ዘ ሰም ዲዛይር ኦፍ ዘ ኮንሱመር ሳቲስፋይ የሚያደርጉልን ጉዶች ምን እንላቸዋለን? ሳብስቲቲዩት ጉድስ እንላቸዋለን ነው የሚለን። ፎር ኤግዛምፕል ቲ ኤንድ ኮፊ አር ፒስስ ዛት ኮካ ኤንድ ኮካ ኮላ አር ሳብስቲቲዩት ጉድስ። ምንድን ነው ፎር ኤግዛምፕል ቲ ኤንድ ኮፊ ቡናና ሻይ፣ ፔፕሲ እና ኮካ ኮላ እነዚህ ምንድን ናቸው? ሳብስቲቲዩት ጉድ ናቸው። አንዱን በአንዱ ሳብስቲቲዩት ማለት በቡና ተራ ሻይን በፔፕሲ ተራ ኮካ ኮላን መተካት እንችላለን ማለት ነው። እንደዚህ አይነት ከሆኑ ሳብስቲቲዩት ጉድ እንላቸዋለን። ኢፍ ዘ ቱ ጉድ አር ሳብስቲቲዩት ዘ ፕራይስ ኦፍ ዋን ኤንድ ዘ ዲማንድ ፎር ዘ አዘር ኢዝ ዳይሬክትሊ ሪሌትድ። ምንድን ነው ኢፍ ዘ ቱ ጉድስ አር ሳብስቲቲዩት ዘ ፕራይስ ኦፍ ዋን ኤንድ ዘ ዲማንድ ፎር ዘ አዘር አር ዳይሬክትሊ ሪሌትድ ነው ያላቸው ማለት ነው። ዳይሬክትሊ ሪሌትድ ነው ያላቸው ማለት ነው። የአንደኛው ፕራይስ ሲጨምር የአንደኛው ዲማንድ ምንድነው ይጨምራል ማለት ነው። ኮምፕሊመንታሪ ጉድስ አር ኦን ዘ አዘር ሃንድ ዘስ ጉድስ ዊች አር ጆይንትሊ ኮንሱምድ። እነዚህ ኮምፕሊመንታሪ ጉድ የምንላቸው ደግሞ አንድ ላይ ኮንሱምድ የምናደርጋቸው አንዱን ከአንዱ ነጥለን አንዱን ፕሮዳክት ከአንዱ ፕሮዳክት ነጥለን ኮንሱምድ ማድረግ የማንችላቸው ለምሳሌ ካርና ፊውል፣ ቲና ሹገር። አሁን ሻይና ሽኳር መነጣጠል አይችሉም።
መኪናና የመኪና ዘይት መነጣጠል አይችሉም። ኮንሲደርድ ዘስ አር ኮምፕሊመንታሪ ጉድስ ኢፍ ዘ ቱ ጉድስ አር ኮምፕሊመንታሪ ዘ ፕራይስ ኦፍ ዋን ኤንድ ዘ ዲማንድ ኦፍ ዘ አዘር አር ኢንቨርስሊ ሪሌትድ። ምክንያቱም የአንዱ ፕራይስ ከጨመረ አሁን የመኪና ዋጋ ቢጨምር የመኪና ጋዝ ፍላጎት ይቀንሳል። የመኪና ጋዝ ፍላጎት የመኪና ዋጋ ሲቀንስ የመኪና ጋዝ ፍላጎት ይጨምራል። እነዚህ ምንድነው ኢንቨርሲቲ ሪሌትድ እንዳላቸው ግን በሳብስቲቱት ጉድ ጊዜ ግን ዳይሬክት ሪሌትድ ጉድ ነው ያላቸው። አሁን ለምሳሌ የሻይ ዋጋ ቢጨምርብን የቡና ፍላጎታችን ይጨምራል ማለት ነው። ያንን ነው እያለን ያለ ማለት ነው። ኮንሱመር ኤክስፔክቴሽን ኦፍ ኢንካም ኤንድ ፕራይስ እንግዲህ ኮንሱመር ኤክስፔክቴሽን ኢንካም ኤንድ ፕራይስ ምን ለውጥ ያመጣል የሚለውን እዚህ ጋር እናያለን። ኤ ሃየር ፕራይስ ኤክስፔክቴሽን ዊል ቢ ኢንክሪዝ ዘ ዲማንድ ዋይል ዘ ሎወር ፊውቸር ፕራይስ ኤክስፔክቴሽን ዊል ቢ ዲክሪዝ ዘ ዲማንድ ኦፍ ዘ ጉድስ። ምንድነው ከፍተኛ የሆነ ፕራይስ ኤክስፔክቴሽን ወደፊት ካለ ዲማንዳችን ይቀንሳል ማለት ነው። ወደፊት ፕራይስ ሎወር ይሆናል ብለን የምናስብ ከሆነ ወደፊት ዋጋ ይቀንሳል ብለን የምናስብ ከሆነ አሁን የምንገዛውን ዲማንዳችንን እንቀንሳለን። ወደፊት ብር ዋጋው የጉዶች ዋጋ ይጨምራል ብለን ካሰብን ደግሞ አሁን የምንገዛውን እቃዎች እንጨምራለን ብሎ ነው የሚነግረን ማለት ነው። ናምበር ኦፍ ባየር ኢን ዘ ማርኬት ሲንስ ዘ ማርኬት ዲማንድ ኢዝ ሆሪዞንታል ሳሜሽን ኦፍ ዘ ኢንዲቪዥዋል ዲማንድ and increasing the number of the buyer will be increasing the demand while the demand number of the buyer will be decrease the demand is decrease። ምንድነው ናምበር ኦፍ ባየራችን በማርኬት ውስጥ ያለው ዲክሪዝ ካደረገ ምንድነው ዲማንዳችንም ዲክሪዝ ያደርጋል። ምክንያቱም ማርኬት ዲማንድ ከርቭ ማለት የሳሜሽን ኦፍ ኢንዲቪዥዋል ዲማንድ ከርቭ ስለሆነ ማለት ነው። በማርኬት ውስጥ ያለው ባየር ብዙ ከሆነ ዲማንዱም ብዙ ይሆናል ማለት ነው። ኢላስቲሲቲ ኦፍ ዲማንድ የሚለውን እናያለን። In economics, the concept of elasticity is used to analyze the qualitative relationship between price and quantity purchased or sold። ምንድነው ኳንቲቴቲቭ ሪሌሽንሺፕ ያለውን በፕራይስ እና በኳንቲቲ ፐርቼዝድ ኦር ሶልድ የሚደረገው የሚሸጠው ወይም ፐርቼዝድ የሚደረገውን የሚያሰላልን ነው ኢላስቲሲቲ የምንለው ማለት ነው። ኢላስቲሲቲ ኢዝ ሜዠር ኦፍ ዘ ሪስፖንሲቭነስ ኦፍ ዲፔንዲንግ ኦን ቫሪየስ ቼንጂንግ ኢንዲፔንዲንት ቫሪያብልስ። ምንድነው ይሄ ኢላስቲሲቲ ሜዠር የሚያደርግልን ሪስፖንሲቭነስ ኦፍ ዘ ዲፔንዲንግ ቫሪያብል ኦፍ ቼንጅ ኢንዲፔንዳንት ቫሪያብልስ። እነዚህ ዲፔንዳንት ቫሪያብል ያላቸውን በኢንዲፔንዳንት ቫሪያብሎች ላይ ያላቸውን ቼንጅ የሚያሰላልን ነው። አኮርዲንግሊ ዊ ሃቭ ኮንሰፕት ኦፍ ኢላስቲክ ኦፍ ዲማንድ ኤንድ ኢላስቲሲቲ ኦፍ ሳፕላይ። Elasticity of demand refers a degree of responsiveness of quantity of demand of goods change in price or change in income or change in price of related goods. Commonly there are three kinds of demand elasticity: the price elasticity, ኢንካም ኢላስቲክሲቲ ኤንድ ክሮስ ኢላስቲክሲቲ ብለን እንከፍላቸዋለን ማለት ነው። በኢላስቲክሲቲ ኦፍ ዲማንድ እንግዲህ ሪፈር የሚያደርግልን ዘ ሪስፖንሲቭነስ ኦፍ ኳንቲቲ ዲማንድ ኦፍ ዊዝን ቼንጅ ኢን ፕራይስ። በፕራይስ ቼንጅ በሚያደርግበት ጊዜ ያለው የኳንቲቲ ፍላጎትን ነው ፕራይስ ኢላስቲክሲቲ ኦፍ ዲማንድ የሚለካልን ማለት ነው። እነዚህም ቼንጅ ኢን ኢንካም፣ ቼንጅ ኢን ፕራይስ ሪሌትድ ኦፍ ጉድስ ይይዛል ማለት ነው። በቼንጅን ኢንካማችን በቼንጅን ፕራይስ ኦፍ ሪሌትድ ጉድ ላይ ያለውን ሪስፖንሲቭነስ ኳንቲቲ ኦፍ ዲማንድ ያለውን ሪስፖንሲቭነስ ዲግሪ ኦፍ ሪስፖንሲቭነስ የሚለካልን ኢላስቲሲቲ ኦፍ ዲማንድ እንለዋለን። ይህም እንግዲህ ዲማንድ ኢላስቲሲቲ፣ ፕራይስ ኢላስቲሲቲ፣ ኢንካም ኢላስቲሲቲ እና ክሮስ ኢላስቲሲቲ ብሎ ይለካልናል ማለት ነው። ይህ ዘንዳ ፈርስት ምን እናያለን? ፕራይስ ኢላስቲሲቲ ኦፍ ዲማንድ። ፕራይስ ኢላስቲሲቲ ኦፍ ዲማንድ ሚንስ ዘ ዲግሪ ኦፍ ሪስፖንሲቭነስ ኦፍ ዲማንድ ቼንጅ ቱ ወይም ፕራይስ። እንግዲህ ፕራይስ ኢላስቲሲቲ ኦፍ ዲማንድ ማለት ዲማንድ በፕራይስ ቼንጅ ውስጥ ያለው ዲግሪ ኦፍ ሪስፖንሲቭነስ ነው ፕራይስ ኢላስቲሲቲ ኦፍ ዲማንድ የምንለው ማለት ነው። ኢት ኢንዲኬትድ ሃው ኮንሱመርስ ሪያክት ቼንጅ ኢን ፕራይስ። እንግዲህ ኮንሱመሮች ቼንጅ ኢን ፕራይስ ውስጥ እንዴት ሪያክት ያደርጋሉ የሚለውን ይለካልናል ፕራይስ ኢላስቲሲቲ ኦፍ ዲማንድ ማለት ነው። ዘ ግሬተስት ሪያክሽን ዊዝ ግሬተስት ዊል ቢ ኢላስቲክ። እንግዲህ ዘ ግሬተስት ሪያክሽን
reaction will greater will be elastic and the less reaction will smaller will be elastic ይሆናል ማለት ነው። ፕራይስ ኢላስቲሲቲ ኦፍ ዲማንድ ኢዝ ሜዥር how much of quantity demanded as good response to change in the price of the good። እንግዲህ የፕራይስ ኦፍ ዘ ጉድ ላይ ያለው ምን ያህል ኳንቲቲ ኦፍ ዲማንድድ ሪስፖንስድ ሆኗል የሚለውን ቼንጅን ዊዝን ቼንጅን ፕራይስ የሚለካልን ነው ሜዥር የሚያደርግልን ነው ማለት ነው። ዘ ፐርሰንቴጅ ቼንጅን ኳንቲቲ ዲማንድ ኢዝ ዲቫይድድ ባይ ዘ ፐርሰንቴጅ ቼንጅን ፕራይስ አድርገን ማግኘት እንችላለን። ዘ ዲማንድ ፎር ዘ ኮሞዲቲ ኢዝ ላይክ ክሎዝ ቱ ፍሩት ምንድነው? ዘ ዲማንድ ፎር ዘ ኮሞዲቲ ላይክ ክሎዝ ፍሩት ቼንጅን ዋይል ዜር ኢዝ ኤ ስሞል ቼንጅ ኢን ዘ ፕራይስ ዌር ዘ ዲማንድ ኦፍ ዘ ኮሞዲቲ ዊል ቤዚካሊ ነሰሰሪ ላይክ of life like salt, food and gains may not be changing even the price is changing or it may changing but not proportion to changing price ምንድነው? እንግዲህ እነዚህ ነሰሰሪ ጉዶች ላይ ያለው ቼንጅ ሊኖር አይችልም። በነሰሰሪ ጉዶች ላይ ብዙ ጊዜ ኢላስቲክሲቲ ሊኖር አይችልም ፕራይስ ቢቀንስም ቢጨምርም ምክንያቱም እነዛ ለህይወት የሚያስፈልጉ ነገሮች ስለሆኑ ማለት ነው። እንግዲህ ይህ ዘንዳ በሁለት ሜትድ ያሰላልናል ኢላስቲክሲቲን ማለት ነው። ፖይንት ፕራይስ ኢላስቲክሲቲ ኦፍ ዲማንድ እና አርክ ተብሎ ማለት ነው። ፖይንት ማለት እንግዲህ ዚስ ካልኩሌትድ ቱ ፋይንድ ዘ ኢላስቲሲቲ ኢን ኤ ጊቭን ፖይንት ባለው በተሰጠን የጊቭን ፖይንት የምንፈልግ ከሆነ በፖይንት ሜትር ነው ማለት ነው። ዘ ፕራይስ ኢላስቲሲቲ ኦፍ ዲማንድ ካን ቢ ዲተርማይንድ ባይ ዘ ፎሎዊንግ ፎርሙላ እንግዲህ በአለን በተሰጠን ፎሎዊንግ ፎርሙላ ዲተርማይን ማድረግ እንችላለን። ፖይንት ፕራይስ ኢላስቲክ ኦፍ አወር ዲማንድ እንግዲህ ፐርሰንቴጅ ቼንጅ ኢን ኳንቲቲ ኦፍ ዲማንድ ኦቨር ፐርሰንቴጅ ቼንጅ ኢን ፕራይስ አድርገን የምናሰላው ከሆነ በፕራይስ ኢላስቲሲቲ ኦፍ ፖይንት ሜትድ እያሰላነው ነው። ከዛ ቼንጅን ኪውዲ ኦቨር ቼንጅን ፒ ዌር ቼንጅን ኪውዲ ኢዝ ኢኳልስ ቱ ቼንጅን ኪውዲ ማለት ምን ማለት ነው? ኪው ዋን ማይነስ ኪው ኖት ኦቨር ኪው ታይምስ 100% ማለት ነው። 100 ማለት ነው። ይሄ ማለት ደግሞ ቼንጅን ፕራይስ ማለት ደግሞ ቼንጅን ፒ1 ማይነስ ፒኖት ኦቨር ፒኖት ታይምስ 100% ማለት ነው። ይሄ ማለት ወደዚህ ስንቀይረው ቼንጅን ኪው ማለት ኪው ዋን ማይነስ ኪው ኖት ኦቨር ኪው ኖት ታይምስ 100% ኦቨር ቼንጅን ፒ ማለት ደግሞ ቼንጅን ፒ የነበረውን ይችን ማለት ነው። እዚህ ዘንዳ ስተካ ፒ1 ኦቨር ፒ1 ማይነስ ፒኖት ኦቨር ፒኖት ታይምስ 100% አደረግነው። ይሄ 100% በ100% ይጠፋል። ይሄ ማለት ደግሞ ስንገለብጠው ምን ማለት ነው? ወደ ማባዛት ማባዛትን የማካፈልን ወደ ማባዛት ስንቀይረው ምንድነው? ኪው ዋን ማይነስ ኪው ኖት ኦቨር ኪው ፒ1 ማይነስ ፒው ኖት ታይምስ ፒኖት ታይምስ ኪው ኖት ይሄ ማለት ምን ማለት ነው? ቼንጅን ኪው ኦቨር ቼንጅን ፒ ታይምስ ፒኖት ኦቨር ኪው ኖት ማለት ነው። ይሄ በምንድን መንገድ ስናሰላው ነው? ፕራይስ በፖይንት ሜትድ ፕራይስ ኢላስቲሲቲያችንን በፖይንት ሜትር ስናሰላ ይሄንን እንጠቀማለን ማለት ነው። ይሄንን እንጠቀማለን። ኢን ዚስ ሜትድ ዊ ቴክ ዘ ስትሬት ላይን ዲማንድ ከርቭ ጆይን ቱ ዘ ቱ አክሲስ እንግዲህ ሜን ሜትር በምንጠቀምበት ጊዜ ስትሬት ላይን ኦፍ ዲማንድ ከርቭ ጆይንት ቱ ዘ ቱ አክሲስ የሆነውን እንወስዳለን ኤንድ ሜዠር ዘ ኢላስቲሲቲ ቢትዊን ዘ ቱ ፖይንትስ ኪው ኖት ኤንድ ኪው ዋን ዊ አሲዩም ኢሊሚኔት ዘ ክሎዝ ኢች አዘርስ ክሎዘስት ኢች አዘርስ ኢሊሚኔት አድርገን በሁለቱ ፖይንት መካከል ያለውን የምናሰላ ከሆነ በፖይንት በኢላስቲሲቲ በፖይንት ሜትድ አሰላን ማለት ነው። እዚህ ዘንዳ በግራፊካሊ አስቀምጦልናል በፖይንት ሜትድ እንዴት እንደምናሰላ ማለት ነው። ኢን ዘ ዲያግራም አርፒ ማለት እነዚህ ነው። ይችን አር እና ይችን ፒ ነው የሚለን አርፒ ኢዝ ስትሬት ላይን ዲማንድ ከርቭ ምክንያቱም የምንወስደው የስትሬት ላይን ዲማንድ ከርቭ ስለሆነ ዊች ኮንታክት ቦዝ አክሲስ ኮንታክት ያደረገ ነው። ኢን ዘ ቢጊኒንግ አት ዘ ፕራይስ ኦኤን ፕራይስ ኦፍ ኦኤን እያለ ኦኤን ማለት ይሄን ነው። ኦኤን እያለ ዲማንድ ኦፍ ኦኤም ዲማንዱ ምንድነው? ኦኤም ነበር ይለናል። ዲማንዱ ኦኤም ነበር ይለናል። ዜን ዘ ፕራይስ ቼንጅ ቱ ኦኤን ዋን ፕራይሱ ኦኤን ዋን ላይ ቼንጅ ሲያደርግ ምንድነው?
ዘ ኒው ኳንቲቲ ኦፍ ዲማንድድ ዊል ቢ ኦኤም1 ዲማንዳችን ደግሞ ወደ የት ሄደ ኦኤም1 ላይ ሄደ ነው የሚለን። ስለዚህ ዘ ሲምቦል ቼንጅን ፒ ሪፕሬዘንትድ ቼንጅን ዘ ፕራይስ ዋይል ዘ ሲምቦል ኦፍ ቼንጅን ኪው ሪፕሬዘንትድ ቼንጅን ኳንቲቲ ኦፍ ዲማንድ። እንግዲህ ይቺ ቼንጅን ኪው ምንድነው ቼንጅን ኳንቲቲ ያደረግነውን ያሳየናል። ቼንጅን ፒ ደግሞ ፕራይስ ቼንጅ ያለውን ያሳየናል ማለት ነው። ስለዚህ ይህንን በኤላስቲክሲቲ ሜትድ ስናሰላ የምንጠቀመው ነው ማለት ነው። ኦን ስትሬት ላይን ዲማንድ ከርቭ ዊ ካን ሜክ ዜር ፎርሙላ ኦፍ ፋይንዲንግ ፕራይስ ኢላስቲክሲቲ አት ኤኒ ፓርቲኩላር ፖይንት ዊ ካን ፋይንድ numerical elasticity also different point of the demand curve with help of the above formula. It should be remembered that the point elastic of demand of the straight line indifferent at every point. እንግዲህ ኤቭሪ ፖይንት ላይ ያለው ኢላስቲክሲቲ ኦፍ ዘ ስትሬት ላይን ዲማንድ ዲፈረንስ ነው ነው የሚለን ዲፈረንት ነው ነው የሚለን ኦን ዘ ስትሬት ላይን ላይ ያለው ማለት ነው ፓርቲኩላር ፖይንቱ ላይ። ቀጣይ ሁለተኛው ሜትር ምንድነው? በአርክ ፖይንት በአርክ ፕራይስ ኢላስቲክሲቲያችንን በአርክ ሜትር የምናሰላው ማለት ነው። ዘ ሜን ድሮባክ ኦፍ ዘ ፖይንት ኢላስቲክ ሜትድ ኢዝ አክሴፕቴብል ኦንሊ ዌን ዘ ኢንፎርሜሽን አበቭ ኢቭን ዘ ስትሬት ቼንጅን ዘ ፕራይስ ኦፍ ዘ ኳንቲቲ ኤንድ ዲማንድ ኦፍ ዘ ኮሞዲቲ። እንግዲህ ይሄ የፖይንት ኢላስቲክ ሜትድ ድሮባኩ ወይም ችግሩ ምንድነው ነው የሚለን ስትሬት ላይኑ ላይ ቼንጅ ሲያደርግልን ብቻ ነው ኳንቲቲ ኦፍ ዲማንድ ኤንድ ኳንቲቲ ኦፍ ሳፕላይ ማስላት የምንችለው ኢላስቲክሲቲን። በት ፕራክቲስ ዊ ዱ ኖት ናት አኳሪንግ ኢንፎርሜሽን አባውት ዘ ሚኒመም ቼንጅን። እንግዲህ ኢንፎርሜሽን ዘ ሚኒመም ቼንጅን ፕራይስ ካገኘን ነው የሚለን we may process the demand schedule within their big gap of price of quantity of demand. In such case we alternate a method of known as elasticity of measure እንግዲህ አርክ ኢላስቲክሲቲ ሜትድ ኦፍ ሜዠርን እንጠቀማለን ማለት ነው። ጥቂት ኢንፎርሜሽን እንኳን ካገኘን በአርክ ሜትድ ማስላት ይቻላል። ግን ይሄ ፖይንት ኢላስቲክ ሜትድ ግን ስትሬት ላይኑ ላይ ብቻ ቼንጅ ካረገ ብቻ ነው ሊያሰላልን የሚችለው ማለት ነው። Arc elasticity method is midpoint of old or new value of both price and quantity of demand used። እንግዲህ አርክ ፕራይስ ኢላስቲክሲቲ ኦፍ ዲማንድ የምንለው ሚድ ፖይንት ነው። የሚድ ፖይንት ኦፍ ኦልድ ኤንድ ኒው ቫሊዩ ኦፍ ቦዝ ፕራይስ ኤንድ ኳንቲቲ ኦፍ ዲማንድ በኦልድ እና በኒው ቫሊዩ መካከል ያለው ሚድ ፖይንት ኦፍ ኳንቲቲ ዲማንድ ዩዝድ ቱ ፕራይስ ኤንድ ኳንቲቲ ዲማንድ ያለው ሚድ ፖይንት ምንድነው? አርክ ፕራይስ ኢላስቲክ ሜትድ የሚያሰላበት ሜትር ነው ማለት ነው። ኢት ሜዠር ኤ ፕሮፖርሽን ኦፍ ሴግመንት ኦፍ ዲማንድ ከርቭ ቢትዊን ዘ ቱ ፖይንትስ። እንግዲህ ይሄ ምን ያስተላልናል? ኢት ሜዠር ኤ ፕሮፖርሽን ኦፍ ሴግመንት ኦፍ ዲማንድ ከርቭ ቢትዊን ዘ ቱ ፖይንትስ። አን አርክ ኢዝ ኤ ፕሮፖርሽን ኦፍ ከርቭ ላይን ሂንስ ኤ ፕሮፖርሽን ኦፍ ሴግመንት ኦፍ ዲማንድ ከርቭ። እንግዲህ አናርክ ኢዝ ኤ ፕሮፖርሽን ኦፍ ከርቭ ላይን ሂንስ ዘ ፕሮፖርሽን ኦፍ ሴግመንት ዲማንድ ከርቭ ካለን ነው የሚለን ፕሮፖርሽን ኦፍ ሴግመንት ዲማንድ ከርቭ ካለን የምናሰላበት ዘዴ ነው ማለት ነው። ዘ ፎርሙላ ፎር ሜዠሪንግ አርክ ኢላስቲክ ኢዝ ጊቭን ቢሎው። እንግዲህ አርክ ኢላስቲክ ሜትድ ፎርሙላ ተሰጥቶናል እዚህ ጊቭን ቢሎው ማለት ነው። ቼንጅን ኢን ኳንቲቲ ዲማንድ ኦቨር ኦሪጂናል ኳንቲቲ ፕላስ ዘ ኒው ኳንቲቲ ኦፍ ዲማንድ ዲቫይድድ ባይ ቼንጅን ፕራይስ ኦቨር ኦሪጂናል ፕራይስ ፕላስ ዘ ኒው ፕራይስ አድርጎ የሚያሰላልን ይሄ እንደዚህ ነው ማለት ነው። ኪው ዋን ማይነስ ኪው ኖት ፕላስ ኪው ዋን ዲቫይድድ ባይ ፒ ዋን ማይነስ ፒ ኖት ፕላስ ፒ ዋን ማይነስ ፒ ኖት አድርጎ የሚያሰላልን ከሆነ በአርክ ሜትድ ተጠቅሞ ነው እየሰራልን ያለ ማለት ነው። እየሰራልን ያለ ኦሪጂናል ኳንቲቲ ማለት ነው። ኪው ኖት ማለት ኦሪጂናል ኳንቲቲ ኦፍ ዲማንድ ማለት ነው። ኪው ዋን ማለት ደግሞ ዘ ኒው ዲማንድድ ማለት ነው። ኪው ፒ ኖት ማለት ኦሪጂናል ፕራይስ ማለት ነው። ኪው ዋን ማለት ደግሞ ዘ ኒው ፕራይስ ማለት ነው ማለት ነው። ዊ ካን ቴክ ኤ ኑሜሪካል ኤግዛምፕል ኢሉስትሬት አርክ ኢላስቲክ። በአርክ ኢላስቲክ ሜትድ የሚሰላ ኑሜሪካል ኤግዛምፕል እንውሰድ ይለናል። ሳፖዝ ዘ ፕራይስ ኦፍ ኤ ኮሞዲቲ
ኢዝ ብር 5 እንግዲህ ፕራይስ ኦፍ ኮሞዲቲ ብር 5 ነዋል። ኳንቲቲ ኦፍ ዲማንድድ ኢዝ 100 ዩኒት ዲማንድ የተደረገው ዩኒት ደግሞ ስንት ነው? 100 ነው አለን። ናው አሲዩሚንግ ዛት ዘ ፕራይስ ኦፍ ዘ ኮሞዲቲ ኢዝ ፎል ቱ 4 ብር እንግዲህ ፕራይስ ኦፍ ኮሞዲቲ ወደ 4 ብር ፎል ካደረገ ዘ ኳንቲቲ ዲማንድ ራይዝ ቱ 100 ቴን እንግዲህ 100 ወደ 110 ደግሞ ኳንቲቲ ዲማንዳችን ከጨመረ ኢንዛ በፎርሙላ ቫልዩ ኦፍ ኢላስቲሲቲ ዊል ቢ ቫልዩ ኦፍ ኢላስቲሲቲያችን ስናሰላ ምንድነው ያልነው መጀመሪያ ኦሪጂናል ፕራይስ ማይነስ ይሄ ምንድነው ዘ ኒው ፕራይስ ማይነስ ዘ ኒው ኳንቲቲ ማይነስ ዘ ኒው ኦሪጂናል ኳንቲቲ እናደርጋለን 110 ሲቀነስ 100 ሲደመር 100 ሲደመር 110 ሲካፈል 4 ሲቀነስ 5 ኦቨር 4 ሲደመር 5 አድርገን ስንል 10 ኦቨር 210 ሲካፈል ማይነስ 1 ኦቨር 9 ይሄ ማለት ደግሞ ማባዛት ነው። ገልብጠን ስናባዛው 9 ሲባዛ በ9 ሲባዛ በ10 ስንት ይሆናል? 90 ከዛ በማይነስ 1 ስታባዛው ይሄን 210ን ማይነስ 210 ይሆናል። ማይነስ 90 ኦቨር 210 ይሆንልናል። ከዛ በ9 በ10 ስናካፍለው 9 ማይነስ 9 ኦቨር 21ኛ ይመጣልናል። አሁን ደግሞ በ3 በ3 ስናካፍለው ማይነስ 7 ኦቨር 3 ኢላስቲክሲቲያችን ነው ማለት ነው። ማይነስ 3 ኦቨር 7 ኢላስቲክሲቲያችን ነው ማለት ነው። ኖት ዛት ይላል ኢላስቲሲቲ ኦፍ ዲማንድ ኢዝ ዩኒት ፍሪ ቢኮዝ ኢት ኢዝ ዘ ሬሽዮ ኦፍ ፐርሰንቴጅ ቼንጅ ምንድነው? ኢላስቲሲቲ ኦፍ ዲማንድ ኢዝ ዩኒት ፍሪ ቢኮዝ ኢት ኢዝ ዘ ሬሽዮ ኦፍ ፐርሰንቴጅ ቼንጅ ዘ ሬት ኦፍ ፐርሰንቴጅ ቼንጅ ስለሆነ ፍሪ ነው የሚለን። ኢላስቲሲቲ ኦፍ ዲማንድ ኢዝ ዩዥዋሊ ኔጌቲቭ ናምበር ቢኮዝ ዘ ሎ ኦፍ ዲማንድ በሎ ኦፍ ዲማንድ የተነሳ ምንድነው ኢላስቲሲቲ ኦፍ ዲማንድ ኔጌቲቭ ሊሆን ይችላል ነው የሚለን። ኢፍ ዘ ፕራይስ ኦፍ ኢላስቲሲቲ ኦፍ ዲማንድ ኢዝ ፖዚቲቭ ዘ ፕሮዳክት ኢዝ ኢንፌሪየር ጉድ ምንድነው? ኢላስቲሲቲ ኦፍ ፕራይስ ኦፍ ዲማንድ ፖዚቲቭ ከሆነ እነዛ ጉዶች ምንድን ናቸው? ኢንፌሪየር ጉድስ ናቸው ማለት ነው። እነዛ ጉዶች ኢንፌሪየር ጉድስ ናቸው ማለት ነው። ኢፍ ኢላስቲሲቲያችን ከአንድ ከበለጠ ዘ ዲማንድ ኦፍ ኢላስቲሲቲ ኦፍ ዘ ፕሮዳክት ኢዝ ለግዠሪየስ ፕሮዳክት ከአንድ ከበለጠ ኢላስቲሲቲያችን እነዛ ፕሮዳክቶች ምንድን ናቸው ነው የሚለን ለግዠሪየስ ፕሮዳክት። ኢላስቲሲቲያችን በዜሮ እና በአንድ መካከል ከሆነ ምንድነው? ዘ ዲማንድ ኢዝ ኢንኢላስቲክ ሴድ ቱ ቢ ኢንኢላስቲክ እንለዋለን። ዘ ፕሮዳክት አር ነሰሰሪ ጉድስ ናቸው ነው የሚለን። ኢላስቲሲቲያችን ከአንድ ካል እኩል ከሆነ ዲማንድ ኢዝ ዩኒታሪ ኢላስቲክ ይባላል ነው የሚለን። ኢላስቲሲቲያችን ዜሮ ጋር እኩል ከሆነ ዘ ዲማንድ ኢዝ ሴድ ቱ ቢ ፐርፌክትሊ ኢንኢላስቲክ ይባላል ነው የሚለን። ኢላስቲሲቲያችን ኢንፊኒቲ ጋር እኩል ከሆነ ዘ ዲማንድ ኢዝ ሴድ ቱ ቢ ፐርፌክትሊ ኢንኢላስቲክ ፐርፌክትሊ ኢላስቲክ እንለዋለን። ፐርፌክትሊ ኢላስቲክ ዲማንዳችን ዜሮ ከሆነ ፐርፌክትሊ ኢንኢላስቲክ ዲማንዳችን ከኢንፊኒቲ ኢላስቲሲቲያችን ከኢንፊኒቲ ጋር እኩል ከሆነ ደግሞ ዲማንዳችንን ምን እንለዋለን? ፐርፌክትሊ ኢላስቲክ እንለዋለን ነው የሚለን። ፐርፌክትሊ ኢላስቲክ እንለዋለን። ቀጣይ ምን እናያለን? ዲተርሚናንት ኦፍ ፕራይስ ኢላስቲሲቲ ኦፍ ዲማንድ የሚለውን እናያለን ማለት ነው። The following factors are make the price elasticity demand elastic or inelastic on the other change in price of the product. The availability of substitute ለኢላስቲሲቲ አስተዋጽኦ ያደርጋሉ። the more substitute available product the more elastic of the price elastic of the demand ምንድነው? ሞር አቬሌብል ሳብስቲቲዩት ያላቸው ፕሮዳክቶች ፕራይሳቸው በሚጨምርበት ጊዜ ሞር ኢላስቲክ ሲቲ አላቸው ማለት ነው። ታይም if long run the price elasticity demand is tend to be elastic እንግዲህ በሎንግ ራን ታይም ጊዜ በታይም ደግሞ ምንድነው በሎንግ ራን ጊዜ ፕራይስ ኢላስቲሲቲያችን ሞር ኢላስቲክ ነው የሚለን ቢኮዝ ሞር ሳብስቲቲዩት ጉድስ ኩድ ቢ ፕሮዲውስድ ሞር ሳብስቲቲዩት ጉዶች ፕሮዲውስድ ሊደረጉ ስለሚችሉ ፒፕል ቴንድ ቱ ቢ አጀሰንት ዜር ታይም ኮንሳምፕሽን ፓተርን ሰዎች ደግሞ አጀሰንት ታይም ኦፍ ኮንሳምፕሽን ፓተርናቸውን አጀሰንት ስለሚያደርጉ ነው የሚለን። the proportion of income of the consumer spent of the product
ፕሮፖርሽን ኦፍ ኢንካም ስፔንድ የሚያደርጉት የኮንሱመሮች ይሄም ዲተርማይን ያደርግልናል። ኢን ዘ ስሞለር ዛት ዘ ፕሮፖርሽን ኦፍ ዘ ኢንካም ኢዝ ስፔንት ኦን ዘ ጉድ ዘ ለስ ዘ ፕራይስ ኢላስቲክ ዊል ቢ። እንግዲህ ለስ ፕሮፖርሽን ኦፍ ኢንካማቸውን ስፔንድ የሚያደርጉበት ከሆነ እዛ ጉድ ላይ ለስ ፕራይስ ኢላስቲክሲቲ ሊኖረው ይችላል ማለት ነው። ለስ ኢላስቲክሲቲ ሊኖረው ይችላል። ዘ ኢምፖርታንስ ኦፍ ዘ ኮሞዲቲ ፎር ዘ ኮንሱመር በጀት በኮንሱመሮች ላይ እነዛ ጉዶች ያላቸው ኢምፖርታንስ ምንድነው የሚለው ይሄም ለኢላስቲክሲቲው አስተዋጽኦ ያደርጋል። ሌክዠሪየስ ጉድስ ከሆኑ ዘይ ቴንድ ቱ ቢ ሞር ኢላስቲክ ፎር ኤግዛምፕል ጎልድ። አሁን ወርቆችን ፕራይሳቸው በሚጨምርበት ጊዜ ኢላስቲክ ማድረግ ይችላል። ለብዙ ጊዜ ኢላስቲክ እንዲሆኑ ማድረግ ይችላል። ነሰሰሪ ጉድስ የምንላቸው ግን ለስ ኢላስቲክ ናቸው። ለስ ኢላስቲክ ናቸው ማለት አሁን ለምሳሌ ጨው ዋጋው ጨመረም አልጨመረም ኋላ ገዛዋለሁ ብለን የምንተወው ነገር አይደለም። ምክንያቱም ለአሁን ስለሚያስፈልገን ነሰሰሪ ጉድስ ስለሆነ ማለት ነው። ኢንካም ኢላስቲክሲቲ ኦፍ ዲማንድ እንግዲህ ኢት ሜዠርስ ሪስፖንሲቭነስ ኦፍ ዲማንድ ቼንጅን ኢንካም የሪስፖንሲቭነስ ይሄ ምንድነው? የዲማንድ ያለውን ሪስፖንሲቭነስ ሜዠር የሚያደርግልን ዊዝን ኢንካማችን ቼንጅ በሚያደርግበት ጊዜ ማለት ነው። ይሄንን እንዴት አድርገን ማስላት እንችላለን? ቼንጅን ዲኪው ኦቨር ቼንጅን አይ ቼንጅን ኪው ኦቨር ቼንጅን አይ ታይምስ ኪው ኦቨር ኪው አድርገን ማግኘት እንችላለን። ኢፍ ኢላስቲክሲቲ ኦፍ ኢንካም ኢዝ ግሬተር ዛን ዋን ዘ ጉድ ኢዝ ሌክዠሪየስ ጉድ። እንግዲህ ምንድነው? ኢንካም ኢላስቲክሲቲያችን ከአንድ ከበለጠ ያ ጉድ ምንድነው? ሌክዠሪየስ ጉድ ነው። ኢንካም ኢላስቲክሲቲያችን ከአንድ ካነሰ ፖዘቲቭ ዘስ ጉድስ አር ነሰሰሪ ጉድስ ናቸው ማለት ነው። እነዛ ጉዶች ነሰሰሪ ጉድስ ናቸው። ኢንካም ኢላስቲክሲቲያችን ከዜሮ ካነሰ ደግሞ ምንድነው? ኔጌቲቭ ጉድስ ዘስ ጉድስ አር ምንድን ናቸው? ኢንፌሪየር ጉድስ ብለን የምንጠራቸው ናቸው ማለት ነው። ኢንፌሪየር ጉድስ ብለን የምንጠራቸው ናቸው ማለት ነው። ክሮስ ፕራይስ ኢላስቲክ ኦፍ ዲማንድ ክሮስ ፕራይስ ኢላስቲክ ኦፍ ዲማንድ እንዴት እንደሚሰላ ይዘን እናያለን። ሜዠር ሃው ቱ ማች ኦፍ ዘ ዲማንድ ኦፍ ዘ ፕሮዳክት ኢዝ አፌክትድ ባይ ቼንጅ ኢን ፕራይስ ኦፍ አናዘር ጉድ። እንግዲህ ክሮስ ፕራይስ ኢላስቲክ ኦፍ ዲማንድ ምንድነው ሜዠር የሚያደርግልን? ሃው ማች ኦፍ ዲማንድ ኦፍ ፕሮዳክት አፌክትድ ባይ ቼንጅ ኢን ፕራይስ ምን ያህል ዲማንድ ኦፍ ፕሮዳክት ቼንጅን በማድረጉ በፕራይስ አፌክትድ ሆነ የሚለውን ያሳየናል። ዘ ኢላስቲክሲቲ ኦፍ ኤክስ ኤንድ ዋይ ቼንጅን ኪው ኤክስ ኦቨር ቼንጅን ፐርሰንቴጅ ቼንጅን ፒ ዋይ አድርገን ማግኘት እንችላለን። ይሄ ማለት ደግሞ ቼንጅን ኪው ኤክስ ዋን ማይነስ ቼንጅን ኪው ኖት ኦቨር ፒ ፕራይስ ኦፍ ዋይ ዋን ማይነስ ፕራይስ ኦፍ ዋይ ኖት ታይምስ ዋይ ፕራይስ ኦፍ ዋይ ኖት ኦቨር ኳንቲቲ ኦፍ ኤክስ ኖት አድርገን ማግኘት እንችላለን። ዘ ክሮስ ፕራይስ ኢላስቲክሲቲ ዲማንድ ኦፍ ሳብስቲቲዩት ጉድ ኢዝ ፖዘቲቭ። ለሳብስቲቲዩት ጉድ ክሮስ ኢላስቲክ ዲማንድ ኦፍ ፕራይስ ምንድነው? ፖዘቲቭ ነው የሚለን። ዘ ክሮስ ፕራይስ ኢላስቲክ ዲማንድ ፎር ዘ ኮምፕሊመንታሪ ጉድ ደግሞ ምንድነው? ለኮምፕሊመንታሪ ጉዶች ደግሞ ኔጌቲቭ ነው የሚለን። ዘ ክሮስ ፕራይስ ኢላስቲክ ዲማንድ ፎር አንሰርተኒቲ ጉድ ደግሞ ዜሮ ነው የሚለን። ለአንሰርተኒቲ ጉድ ፕራይስ ዘ ክሮስ ፕራይስ ኢላስቲክሲቲ ኦፍ ዲማንድ ዜሮ ነው። ለ ኮምፕሊመንታሪ ጉዶች ደግሞ ክሮስ ፕራይስ ኢላስቲክ ዲማንድ ምንድነው? ኔጌቲቭ ነው። ለሳብስቲቲዩት ጉድ ደግሞ ፖዘቲቭ ነው የሚለን ፖዘቲቭ ነው የሚለን። ዘንዳ ኮንሲደር ዘ ፎሎዊንግ ኤግዛምፕል ይላል። ቼንጅ ኢን ዘ ኳንቲቲ ዲማንድ ኦፍ ጉድስ ኤክስ ሪስፖንስድ ቱ ቼንጅ ኢን ዘ ፕራይስ ኦፍ ጉድ ዋይ ይላል። ዩኒቱ ተሰጥቶናል 10 ዩኒት 50 ዩኒት ኳንቲቲ ዲማንድድ ምንድነው? 15 1500 እና 1000 ተሰጥቶናል። ፕራይሳቸው 10 ብር 15 ብር ተሰጥቶናል። ስለዚህ ካልኩሌት ክሮስ ፕራይስ ኢላስቲክሲቲ ዲማንድ ቢትዊን ዘ ቱ ጉድ በሁለቶች ጉዶች መካከል ያለውን ፕራይስ ኢላስቲክሲቲ ስናሰላ ምንድነው? 1000 ማይነስ 1500 ኦቨር 15 ማይነስ 10 ታይምስ 10 ኦቨር 1500 እንግዲህ ምንድነው? ይሄ ማይነስ ሆኗል ማለት ነው። ማይነስ 0.67 0 ነጥብ ኔጌቲቭ 0.67 መጥቷል። ስለዚህ ይሄ ጉድ ምንድነው ማለት ነው? ኮምፕሊመንታሪ ጉድ ነው። ምክንያቱም ክሮስ ኢላስቲክሲቲያቸው ኔጌቲቭ የመጣ ክሮስ ኢላስቲክሲቲ ኦፍ ዲማንዳቸው ኔጌቲቭ ከመጣ ኮምፕሊመንታሪ ጉዶች ስናቸው ስላል ይሄ ዘቱ ጉድስ አል። እንግዲህ በቻፕተር 2 ላይ ቲዮሪ ኦፍ ዲማንድ ላይ የነበረንን በዚህ ጨርሰናል። በቻፕተር 2 ፓርት 2 እስከምንገናኝ በቲዮሪ ኦፍ ሳፕላይ ቻው።